ጠናስተልኝ ወደ ኢትዮጵያኖች አሁን ኢትዮጵያ ኤምባሲ ቆንስላ ጽህፈት ቤት ሚኒሶታ በሩ ላይ ነው። የዶክተር አብይ የመደመር ፍልስፍና መጽሐፍ በኦሮምኛና በአማርኛ ነው የገዛሁት። 25.5 ብር ነው። እኔ እንደ ሁለቱ አማርኛና ኦሮምኛ ተደምረው አንድ ከሆኑ ብዬ መጽሐፏን ለመደመር ገዛው፣ ባላነብም ብዬ ማለት ነው። ጎዋ ያልከው ሰውዬ ጎዋ እኮ አይደመጥም በእናት። እኔ በቃ እንደው ምኞቴ ሁለቱ ከተደመሩ በመጽሐፍ እንኳን ቢሆን በአካል ቢያቅተም መጽሐፉን እንኳን ደምሬ አንድ ላይ ባረጋቸው ይደመሩ ይሆናል ብዬ መጽሐፉን ሁለቱንም ገዛው፣ ኦሮምኛውንም አማርኛውንም ሁለቱን በመደመር ማለት ነው። እኔ ሁለቱንም አነባለሁ አላነብም አላቅም። ግን እንዴት ነው የማነበው መሰላችሁ? እኔ ዱሮ አባቴ ቤተሰቦቼ ውዳሴ ማርያም ወይ ወንጌል ሲያማቸው በእንትን ስር ያረጋሉ፣ ትራሳቸው ስር ገጠር ዱሮ ማስታውሰው ማለት ነው። ወይ መጽሐፍ ቅዱሱን ወንጌሉን ዳዊት ማለት ነው። ዳዊት ታውቃላችሁ አይደለ? በግዕዝ የተጻፈ በቆዳ የተለበጠች ነበረችው አባቴና፣ ከዛ ሲያመን እንደዚህ እንተሻሽበታለን መጽሐፉም ማለት ነው። በየዋህነት ነው የምናምነውና እንድናለን። ስለዚህ እኔ ይህም መጽሐፍ ባላነበውም እንዲሁ አቅፌው ተኛና በሐሳቡ እደመራለሁ ማለት ነው። መጀመሪያ ይሄ መጽሐፍ ውስጥ ቅንነትን ማየት ነው። ነገር ለማውጣት ሳይሆን ይሄ መጽሐፍ ውስጥ ቅንነት አለ ብዬ ስለማመን መጽሐፉን ሳላይ ሁለቱን ቋንቋዎች ደምሬ ገዝቻቸዋለሁ። መጽሐፉን የምትፈልጉ አጭር መጽሐፍ ነው የመጣው፣ በአማርኛም በኦሮምኛም እዚህ ቁንጽላ ጽህፈት ቤት አለ። 25.5 ብር ነው። እኔ ሁለቱም እንዳይቀርብኝ ብዬ አማርኛውንም ኦሮምኛውንም ደምሬ ነው የገዛሁት። ምክንያቱም የሁለቱ በሽታ የኢትዮጵያ ፖለቲካ ውስጥ ሁለቱ ቋንቋዎች ናቸው በሽታዎች ብዬ ስለማስባቸው ሁለቱ መጽሐፎች ከተደመሩ እንኳን ቢሆን ቤቴ ይቀመጡ ብዬ ነው። ድምፅ የለውም መስፍኔ? ድምፅ የለውም? ድምፅ የለውም? ድምፄ? አረ ድምፅ አለው። ስለዚህ ኦሮምኛውን ኢዳማው አማርኛው መደመር ሁለቱን ገዛውና ደመርኳቸው ማለት ነው። እንደዚህ ሁለቱ ስደምራቸው ዶክተር አብይ ይሆናሉ። ኢዳሙም ዶክተር አብይ ነው፣ መደመርም ዶክተር አብይ ነው። ሁለቱም ቋንቋዎች ናቸው። ሰውየው ግን ዶክተር አብይ አህመድ ይባላል። የኢትዮጵያ ጠቅላይ ሚኒስትር ፍርድ ቤት ቀጠሮ መቼ ነው? ይህም ፍርድ ቤት ቀጠሮ አለፈ እኮ አለፈ። ጠላቶች አለፈ። አልሰማችሁም እንዴ? ደስታዬን አሰሙም አይደለ? እናንተ ሐዘኔን ብቻ ነው የምትፈልጉትና ሐዘኔን። እሱ ደግሞ አይቀ እኔ ጋ አይመጣም። ሰይጣንስ እኔን አይደፍረኝምና ሰይጣን የማሸነፍ አቅም አለኝ እኔ። ኤችአይቪን አሸንፌ ያስተማርኩ ሰው ሰይጣንን አሸንፌ ትዳሬ መታደግ ያቅተዋል መስፍን ብላችሁ ነበረ የተመኛችሁት። መስፍን ኤችአይቪን የደፈረ ጀግና ነው። ሰዎች ፈርቶ የሚሞቱበትን በሽታ ትዳሬን ደፍሬ ማዳን ያቅተዋልና ትዳሩ ተበትኖ ይቀራል ብላችሁ ነው የገመታችሁት? እንኳን እኔን ትዳር የሰውን ትዳር የምታደግ ሰው ነኝ እና ተሸንፌ አሸንፋለሁ እኔ። ለምስቴ ተሸንፌ ግራ ላይ ወድቄ ትዳሬን አድናለሁ። ምክንያቱም ትዳር ክብር መሆኑን ስለማቅ ማለት ነው። ስለዚህ ምስቴን ያገባሁት በቀልድ መንገድ ላይ ሲሄድ ሳይሆን ሕይወት እየታደግኩ ያገባኋት ስለሆነ የኔ ትዳር ይበተናል ብላችሁ የተመኛችሁ ቀረ። አሁን ፍቅር በፍቅር እንዴት ይጣፍጣል መሰላችሁ? ከዛ በኋላ ከምስቴ ጋር ያለን ፍቅር እንዴት ይጣፍጣል መሰላችሁ? አንዳንድ ጊዜ መጣላት ለካ ጥሩ ነው እንዴ አልኩኝ። በጣም ልዩ ፍቅር ውስጥ ነው የገባ ነው ሃኒሙን። እንደውም በጣም በቃ ጫግላ ሽርሽር ላይነን ማለት ትችላላችሁ። በቃ እኔም ከልቤ ጥፋቴን አውቄ እሷም ከልቧ ጥፋቷን አውቃ ሞር አሁን ሀያ ዓመታችን ነው 30 ዓመት የትዳር ጊዜ እንደሚቀረን ተፈራርመን እንደውም አዲስ ቀለበት ገዝተን ሰሞኑን ጋብቻችንን እንደ አዲስ ልናደርግ ስለሆነ ሰይጣኖች አትቅኑ። አሁን የማወራው ስለ መጽሐፍ መደመር ነው። እነዚህ ሁለቱ ቋንቋዎች ከተደመሩ ኢትዮጵያ ትድናለች ብዬ ሁለቱን ቋንቋ ገዛውኝ እዚህ ሚኒሶታ። አሁን አጭር መጽሐፍ ነው የቀረው። ኦሮምኛም አማርኛም የምትፈልጉ አንብቡና ተቹ።
አንብቡ ውስጡን። ምን ይላል? ምን ይላል? ገና ብቻ ሳታነቡ የኤርሚያስ ለገሰንም የድቃቄት ብሎ ጽፎ ሸጦልናል አይደል እንዴ? ሀብታሙ አያሌም እንኳን መጽሐፍ ጽፎ ሽጦልናል አይደል እንዴ? የመንግስቱ ኃይለማርያም ገነት ጽፋት ሸጣልናለች አይደል እንዴ? የናዚ ሰዎችን የዶክተር አብይ የቀን ሰውን ገዝታችሁ ብታነቡ ብዙ ነገር ትማራላችሁ። ምክንያቱም ሰውየው ቅን ነው ከጭንቅላቱ። ሰውየው ንጹህ ሰው ነው በርግጠኝነት። እንደናንተ አምባገነን ቢሆን ኖሮ ይሄኔ እስር ቤቱ እስር ቤት ሆኖ ነበር። ይሄኔ ወታደሩን በጥቅማጥቅም ይዞ ጥባጥቤ ጨውትባችሁ ነበር። አሁን ጠቅላይ ሚኒስቴር ፈሪው ጠቅላይ ሚኒስቴር ተብሎ ስም ወጣለት። ፈሪው ጠቅላይ ሚኒስቴር እንኳን ፈራ ፈሪ ለናቱ ይባላል። መግደል አጥያት መሆኑን የገባው ወንጌል ያነበበ ሰው ለመግደል አይሮጥም። ያስተምራል፣ ይጸልያል፣ ብዙ ነገርን ትግስትን ይሰጣል። ምክንያቱም ወንጌል አንብቦ ወንጌል ሰባኪ የነበረ ሰው ነው። ምክንያቱም ከሰይጣን መንደር ሳይሆን የተወለደው ከመጽሐፍ ቅዱስ ቃል የወጣ ሜንታሊቲ ያዘ ጠቅላይ ሚኒስቴር ስለሆነ እንደ ግደለውን ፍለጠው የሚል የአፓና የሄዱና የሜሶ ስሜት በጭንቅላቱ የለም። ሜሶን ኢዲዩን ኢያፓ የነበሩ የወያኔ ስርዓት ውስጥ የነበሩ በዛ ዘመን ትግል የጀመሩ በሙሉ መግደል ለነሱ ጀግንነት ነው። ዶክተር አብይ ደግሞ አዲስ ትውልድ ስለሆነ መግደል ጀግንነት አይደለም ብሎ የሚያምን ስለሆነ ግደለን ባካችሁ ብላችሁ የለመናችሁ ነው። አልገልም እያለ ነው እሱ ደግሞ አልገልም። እናንተ እርስ በራሳችሁ ብትፈልጉ ተጨራረሱ እንጂ እኔ ወታደር አዝዤ ግደሉ አልልም። የዘረኝነት መጨረሻው ስትገዳደሉ ዘረኝነት ይቅርብን ብላችሁ እንደ ኡጋንዳ ህግ ይውጣልን እንደምትሉ እርግጠኛ ነኝ። ኡጋንዳ ውስጥ አሁን፣ ሩዋንዳ ውስጥ አሁን በዘር ጉዳይ የሚያነሳ ሰው ካለ ወንጀለኛ ነው። ኢትዮጵያም ወደዛ ሄደን እንደምንለምን እርግጠኛ ነን። ግን መጀመሪያ የበደ እንደሚጎዳን በደንብ እሳቱ ያቃጥለን። ዶክተር አብይ ለምን አጽያት ውስጥ ይገባል? እርስ በራስ ስትበላላ ወታደር አዞ ኦሮሞን ግደላ አማራን ግደላ አይልም። ዘረኝነት እርስ በራስ ከተበላላ በኋላ ራስ በቃኝ ትለዋለ። እሳቱ ቤት ሲገባ ማለት ስለዚህ መደመርን ግዙና አንብቡ። እኔ እንኳን ማንበብ ስለማልችል አቅፌው ነው የምተኛው። ሁለቱንም እንደዚህ አንዱን በትራሴ አንዱ እንደዚህ አርጌ ከተኛው በህዋነት በቃ መጽሐፉን እንዲህ አርጌ ተኛለሁ። መደመር አማራና ኦሮሞ ብዬ የሁለቱም ቋንቋ ናቸው። ሁለቱም ለእኔ ቋንቋ ናቸው። አማራም ቋንቋ ነው፣ ኦሮማም ቋንቋ ነው። ዶክተር አብይ ግን ሰው ነው። ዶክተር አብይ በሁለቱ ቋንቋ የጻፈውን አማርኛና ቋንቋ ሁለቱ ቋንቋዎች ናቸው ኢትዮጵያ ውስጥ ሰይጣን ሆነው የሚጣሉት። እኔ እንደዚህ አቅፌያቸው ተኛለሁ። ሁለቱንም እንደዚህ ደምሬያቸው ማለት አንዴ በዚህ አንዴ በዚህ ማንበብ ስለማልችል ትግስትም የለኝም እኔ መጽሐፍ ለማንበብ ቁጭ ብዬ መጽሐፍ ለማንበብ የራሴ ውስጤን ቅንነት ካወራው አይበቃኝም? ምን አገባኝና ከዚህ ውስጥ ቅኖች ነገሮችን ከዶክተር አብይ ጭንቅላት ተረድቻለሁ። በቃ እሱ ለእኔ በቂ ነው። የፖለቲካ ፍልስፍና እኔ ፖለቲከኛ ስላልሆንኩ ዝም ብዬ እንደ ወንጌል አቅፌው ተኛለሁ መጽሐፉን። እንደዚህ በቃ እንደዚህ ነው የምተኛው። ሁለቱን ደምሬ ማለት ነው፣ ኦሮምኛና አማርኛውን ደምሬ። በኦሮምኛ ኢዳሙ በአማርኛ መደመር ነው። ስለዚህ ጅል ሃና ተክሌ ጅል ብሎ ዘደብ የለም። በእናትሽ ጅልን ያዳመጠ ሰው ራሱ የተጃጃለ ስለሆነ እኔ ጅል አይደለሁም። እኔ መስፍን ፈይሳ ጅል አይ እንትኖኜ እኮ ነው ምላጮኜ ቆርጬ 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 እንደማዋጣው ስላየው ዶልድሜ ነው እንጂ ሄሎ አቤት ሰላም ነው። አዎ መጽሐፉ እዚህ ኤምባሲ ቆንጽላ ጽፈት ቤት ማረፈናት ረክልን ሎኬሽኑ ሎኬሽኑ ላክልኝ። አዎ ወስነ ተክናዩ ያ ማው ላክልን ሎኬሽኑ እልካለሁ። እሺ እሺ ወንድሜ ኦኬ። ግዙ ጋስታቹ ታቹ። ስለዚህ መጽሐፉን ግዙ። ሚኒሶታ ያላችሁ አንብቡ።
ካነበባችሁ በኋላ ተቹ መደመረ ፌደራሊዝም ሊያጠፋ ነው ቋንቋ ሊያጠፋ ነው የኛ ብሔር ብሔረሰብነት እኮ አሁን ወደ መገዳደል ነው የጠፋው ብሔር ብሔረሰብ ራስን አክብረ ሌሎችን ለማክበር እንጂ ራስን አክብረ ራስን ለማጥፋት አይደለም የብሔር ብሔረሰብ ዋናው ዓላማ ብሔር ብሔረሰብነት እኮ ኢትዮጵያ ውስጥ ወደ መጣፋፋት ነው የተቀየረው እንጂ ሰውይ ብሔራቸውን ቋንቋቸውን ባህላቸውን ለማሳደግ ሳይሆን አሁን እየታገሉ ያሉት ሁሉም የራሱን ብሔር ተጠግቶ ገጀራ ገዝቶ እርስ በራስ ለመጣፋፋት ነው ብሔር ብሔረሰብ ኢትዮጵያ ውስጥ አሁን የሆነው ወያኔ የብሔር ብሔረሰቦችን ደካማ ጎን የትግል ጥያቄ የባህልና የቋንቋ ማሳደግ ጥያቄ ወደ እርስ በራስ መበላላት ነው አሳድጋ ቁጭ አረጋችሁ አሁን እኔ ብሔር ብሔረሰቦች የሚል ሰው ያበደ ሰው ነው የሚመስለኝ ያበደ አማኑኤል ሆስፒታል ሄዶ መታከም ያለበት ሰው ነው እየተገደለ በብሔር ሰው እየተገደለ ያየ ስለ ብሔር ብሔረሰብ ፖለቲካ ይሰብካል አሁን ቆዳነ አሁን አንተ የሆነ የክርስትና እምነት አባት ፕሮፋይል አድርገ ክርስትናን ታሰድባለ ለምን የሰይጣን ምስል አታረግም መጀመሪያ ይወላችሁ ሙስሊም ክርስቲያን ስም ያላችሁ የምትሳደቡ ከሆነ ሃይማኖቱን አታሰድቡ ፕሮፋይላችሁን የሰይጣን ምስል አስቀምጡ ምክንያቱም እምነት ክርስትናም ሆነ ሙስሊምና ዘረኝነት ጥንብ ነው ይላል ይገማልና አፍንጫችሁ ዲያዙ ባጠገቡ ስታልፉ ይላል ሁለቱም መጻፍ የዚህ እምነት አማኝ ነኝ ማለት የለባችሁ መጀመሪያ የዛም እምነት የእምነቱ ተከታይ የሚሆን ምልክት በፕሮፋይላችሁ ላይ አታስቀምጡ እናንተ ማስቀመጥ ያለባችሁ የናዚ የሂትለር የሆነ የገዳይ ሰው ፎቶ ፕሮፋይል ነው መጠቀም ያለባችሁ የክርስትና እምነትን የሙስሊምና እምነትን የሚያንጸባርቁ ፕሮፋይላችሁ ላይ አድርጋችሁ ግድያንና ዘረኝነትን አትስበኩ ሃይማኖቱን አታሰድቡ ምክንያቱም ዘረኝነት ቆሻሻ ነው ነው የሚለው ሁለቱም መጽሐፍ ቅዱስ ቁርአንም እስልምና ስለዚህ ዝም ብለህ ይሄ መጽሐፍ ቅዱስን የሚተካ አስተሳሰብ ነው እዚህ ውስጥ ያለው ምክንያቱም ልጁ ወንጌል አንብቦ ፈራ እግዚአብሔር ውስጡ ያደረ ክርስቲያን የሆነ ከሙስሊምና ቁርአንን ያነበበ ከክርስቲያና መጽሐፍ ቅዱስን ያነበበ የገባ ፈራ እግዚአብሔር ውስጡ ያለ ሰው ነው ጋስታችሁ ተደመሩ የውላችሁ ኦሮሞና አማራ አንድ ላይ መኖር አለበት ያላችሁ ሰዎች ሁለቱንም ቋንቋ ግዙ እንደዚህ ከዛ ትደመራላችሁ ማለት ስለዚህ መጻፉን ግዙና ቤታችሁ አንዴ በኦሮሞ ላይ አንዴ በአማራ ላይ ተኙና ተደመሩበት እንደዛ ነው የሚያዋጣ ምድረቅና አተኛ የኤርሚያስ ለገሰንና የሀብታሙ አያሌን መጻፍ እንኳን ገስታችሁ አንብባችሁ የለ እንዴ እነዚህ በቀቀኖች ምቀኞች ሁል ጊዜ ቀናት እኛ ብቻ ነን የምናቀው በባዮች የፖለቲካ ተንታኞች ተናንት አብዮታዊ ዲሞክራሲን ወጣቱን ሰብኮ አጥምቀው ዛሬ አብዮታዊ ዲሞክራሲን ጠላት ብለው የሚሰብኩ ኤርሚያስ ለገሰ አይደለ እንዴ የአዲስ አበባ ወጣት አብዮታዊ ዲሞክራሲ መንፈስ የአዲስ አበባ ወጣት የጠመቀና ዘረኝነትን ያስፋፋው ሀብታሙ አያሌ አይደለ እንዴ የአዲስ አበባ ወጣቶች አደረጃጀት ኃላፊ የነበረው ራሳቸው ንሳ ገብቶ ጸበል ሳይጠመቁ የአብዮታዊ ዲሞክራሲያዊ ሪኦት ዓለምን ሲኮንኑ ዓለም አፈራቸው ብቻ ነው የሚገርመኝ ዓለም አፈራቸው ወጣቱን ጠምቀው በር በልተውበት ደሞዝ ኖሮበት ዛሬ ስለ አብዮታዊ ዲሞክራሲ የዶክተር አብይ አጽያት ነው ብሎ ቁጭ ብሎ ሲንበቀበቁ ዓለም አፈራቸው ብቻ ነው የሚገርመኝ እናንተ አይነበራችሁም ወይ የአዲስ አበባ ወጣቶች አብዮታዊ ዲሞክራሲ እያላችሁ ስትሰብኩና በዛ መንፈስ ስትጠምቁ የነበራችሁት እናንተ አልነበራችሁ የወያኔ ካድሬዎች ዛሬ ከዛ መንፈስ ንጹህ ሆነው ዶክተር አብይን ከሳሽ ሆኑ ዶክተር አብይ እንደውም ካድሬ አልነበረም ዶክተር አብይ ወታደር ነው የነበረው ሚሊተሪ ደግሞ ፖለቲካ ውስጥ አይሳተፍም ከሚሊተሪም ከወጣ ቴክኖሎጂ ላይ ነው የሰራው ካድሬ ሆኖ ስብከት አልሰበከም እንደ ወንጌል ሚሊተሪ ወታደራዊ ሳይንስ ነው የምትማረው
የፖለቲካ ሳይንስ የተማራችሁ ሀብታሙ አያሌና ኤርሚያስ ለገሰ አይደላችሁም እንዴ? ምን አላችሁ ስባችሁ የአብዮታዊ ዲሞክራሲን ጥምቀት ወጣቱን የጠመቃችሁት? ዛሬ እናንተ በጣም የጠመቃችሁን ወጣት አብይ ነው ተጠያቂ ብላችሁ ስትከሱ ይገርመኛል። ምንድነው እቺ ጎፈንድሚ ስንቱን አሳብዳለች? መስፍን ፈይሳ በጎፈንድሚ ከመስቱ ስራ አይሰራም 43000 ዶላር እስኪጨርስ አልሰራም። ለምን እሰራለሁ? እንዴት እሰራለሁ? 40000 50000 ነው 100000 ነው እንጂ ቆጭ ነው ምለው የተሰጠኝ እኮ ቆጭ ብለዬ እንዳወራስ ለኢትዮጵያዊነት እንደምሰብ ጆር መሐመድ ሰው አስገድሎ ገንዘብ ይሰበስብ ይለ እንዴ? እኔ ማንን አስገደልኩ? ግፋ ብል እኔ ከመስቴ ጋር ነው የተጣላሁት እንጂ ሰው ደም አላስፈሰስኩም። እናንተ የሰው ደም አስፈሰሳችሁ ገንዘብ ተሰበስቡ ይለ እንዴ? እነ ኤርሚያ ነገዘ ጎፈንድሚ ተሰበስቡ ይለ እንዴ? እነ ሪዮት እያጣላችሁ ወይ ለኦሮሞ ወይ አማራ እየወገናችሁ ደም ያፈሰሳችሁ አይደለ ጎፈንድሚ ለቀማችሁ ነጅዋር። ስለዚህ እኔ ግፋ ብል ከመስቴ ተጣልቼ ታርቄ ነው ጎፈንድሚ የተሰጠኝ። ደጋረው ምን አቃጠለ? እኔም መሆን አይቻልም። የኔ እድል የኔ ናት። በቃ መስፍን ፈይሳ መሆን አይቻልም። መስፍን ፈይሳ ኤርስ ይዞታል፣ በኤርስ ኖሯል፣ አለቀ። ይሄንን አንተ ኤርስ ተይዘ መስፍን ፈይሳን ሆናለሁ ብትል ትሞታለህ፣ አትድንም። አነግዬ ልክ አይደለው? መስፍን ፈይሳ መስፍን ፈይሳ ነው። በቃ የኔ ቻንስ ማንንም ሊበላት አይችልም ማንንም። አሁን ሰሞኑን ደግሞ ኦሮሚያ ትመጣታለህ። ልክ አንተ ኢትዮጵያ የመጣ ቀን ትኬት ቆርጬ ነው መመጣልህ፣ እዛ ነው ማርድ ይላሉ። እኔ ለመታረድ እኮ በሰው እንደውም እንደ ጀግና ነው ራሴ ነው የምቆጥረው። ሞትን የሚፈራ ሰው ጋር ደውላችሁ አስፈራሩት። እኔ ሞትን በጸጋ መቀበል በሰው መሞት የሚያስደስተኝ ሰው ነኝ። ምክንያቱም አራጆች የሰውን ነፍስ ማረድ ከለመዱ እነሱ ሰይጣኖች ነው። ሰይጣኖች ስላረዱኝ የቅንጣትና አልደነግጥም። ኢትዮጵያ የመምጣት እድሉ ቢኖረኝ ኖሮ ከአዲስ አበባ እስከ ባሌ ከባሌ እስከ ወለጋ በግሬ የርኩ ነው መሞት የምፈልገው። የሚገለኝ ኦሮሞ ካለ ማለት ነው። እኔም በመግደል እሱ የኦሮሞን ነጻነት ወይም ምኞቱ ግብም የሚደርስለት ከሆነ እንደዛ እንደ ሽማግሌው እኔ እንደ ቦረንትቻ በግታረድላቸዋለሁ። መስፍንም በማረድም ድላችሁ ዘረኝነታችሁ የሚጸድቅ ከሆነ ዘረኝነት ራስን በራስ ትባላት አለ መጨረሻው። እኔንም ገለ ሌላውንም ገለ መጨረሻ እርስ በራስ ነው የምትበላለው። የዘረኝነት ትርፍ መጨረሻው ይህ ስለሆነ ለማንኛውም ይህም መጽሐፍ ግዙና ተደመሩ። እንደ እኔ ማለት ነው። ይህ በኦሮምኛ በአማርኛ ግዙና ተደመሩ። በቃ መደመር እንደዚህ ነው። አያችሁ ተደመርኩ ማለት ነው። ይህ ኦሮምኛ ነው፣ ይህ አማርኛ ነው። ሁለቱ ቋንቋ ናቸው የሚጣሉት። ተደመርኩ ማለት ነው። የጻፈው ዶክተር አብይ ነው። ሰውየው ሰው ነው። ቋንቋ ናቸው እነዚህና እነዚህ። ስለዚህ ሁለቱ ስታነቡ የመደመር ፍልስፍና እዚህ ውስጥ ይገባቸዋል። አብዛኛዎቹ እንዲሁ ሳያቸው ጽድት ያሉ የእግዚአብሔርን ቃል እንደውም ወንጌል ወንጌል ይሸታሉ ውስጡ። አዎ እኔ አሁን ባላነባቸውም እነዚህ ነው ተደግፌ የምተኘው። ኖ መደመር አነግዬ፣ ኖ መደመር አንቺ ቆይ ተሻል ከተደመርሽ። ታዲያ መቀነስ ነው? የመቀነስ ካልኩለም ሰይጣን ብቻ ነው መደመርን የሚጠላው። ሰው አንድ እንሁን እያለ የሚደም ይቀነሳለው የሚል ሰው ሰይጣን ብቻ ነው አነግዬ። አሁን ተወደደም ተጠላም በዘረኝነት የሚያሸንፍ ሰው የለም። ዘረኝነት መጨረሻው መጠፋፋት ነው። ምልክቱ ከበቂ በላይ አይተናል። ከዚህ በላይ እንደ ሩዋንዳ መሬት ላይ ሬሳ ማንሳት ሲያቅተን ነው የምናምነው ካላችሁ ይቀጥላል እንጂ የአማራ ዘረኛ የኦሮሞ ዘረኛ አክቲቪስቶቹና ፖለቲከኞቹ አይገደሉም። የሚገደሉት በእነሱ ስብክት የምስኪን ልጅ ነው፣ የደሃ ልጅ አንድ ቀን እንኳን ደና እንጀራ በልቶ አድሮ የማያቅ አንድ ቀን ምን እንደሆነ አገር ፍቅር እንኳን የማያቅ እናቱ እንጀራ ሸጣ እናቱ እንጨት ተሸክማ አረቄ ሸጣ ተመርቆ እኔን ይጦረኛል የምትል የምስኪን ልጅ ነው የሚሞቱ። የዘረኞቹ ልጆችማ አሜሪካ ነው ያሉት። የጆዋር ኦሮሚያ
እዛ እኮ ህፃናቶቹ የሚሞቱበት ቦታ የለም። እዚህ ሚኒሶታ ቪላ ቤት ገዝቶለት ነው የሚኖረው። የጸጋዬ አራርሳም ለካ ምስቱ ብትፈታውም እዛ ኖርዌይ ነው ያለው። የእስቄል ገቢሳም እዚህ ናቸው። የብዙዎቹ የዘረኝነት የሚሰብኩ ሀይ ሌብል ያሉት በሙሉ የነ ኤርሚያስ ልጆች። ኤርሚያስ ልንገራችሁ፣ አሁን ኡኡ የሚለው ሰውዬ ምስቱንና ልጆቹን ያወጣ ቀን ነው ሄዶ እሳት ላይ ድምፁን አሰማ። መጽሐፍ ጽፎ ከጨረሰ በኋላ መጀመሪያ ቤተሰቦቼን ማውጣት ነበረብኝ ነው ያለው። አሁን መጫወት የሚፈልገው በሰው ልጆች ነው። እኔ ግን ማንም መናገር ይችላል። የእኔ ሜላላ እንደ ልቤ እንደ ህይወት የምወዳትን አዳማ ቁጭ አድርጌ ነው ወያኔ ስታገለ የነበረው። እነ ጀዋርን እዚህ ዘረኞቹን ገና መታገለ የጀመርኩ ጊዜ ልጆችን እናርዳለን ብሎ ምስቴ ጋር እየደወሉ ያስፈራሩ ነበር። የጀዋር ውሾች ማለት ነው። አልታረዱም፣ ግን አሜሪካ ገብተዋል። ብዙዎቻቸው ከሀገር እንኳን ሲወጡ መጀመሪያ ቤተሰቦቻቸውን ከሀገር ሳያስወጡ የኢትዮጵያ ፖለቲካ ውስጥ ድምፃቸውን አሰሙ። ምክንያቱም የራሳቸውን ቤተሰብ አትርፈው በሰው ቤተሰብ ህይወት መጫወት የሚፈልጉ የፖለቲካ ቁማርተኞች ስለሆኑ ለራሳቸው ዋጋ ከፍለው ፖለቲካ መጫወት አይፈልጉም። ሰው ዋጋ በከፈለው እነሱ እሳት እያነደዱ እንጀራ በልተው ልጆቻቸውን ማሳደግ ነው። የድሃ እናት የድሃ ልጅ ይህንን እወቁ። የዛሬ 5-4 ዓመት ያለቀው ወጣት ቤተሰቦቻቸው ነፍሴ ማር ያለ ፖለቲከኛ የለም። ሌላ ለማስገደል እየሮጡ ነው ያሉት። ሌላ የአማራ ውሻ። አይ እኔ የሁለቱም ውሻ ነኝ። ይኸውልህ እኔ የኦሮሞም የአማራም ውሻ ነኝ። ዘር የለኝም። አያጅቦ ያለው ነገር ደስ ብሎኛል። አያጅቦ የሚባል ልጅ አይታችኋል? የሚቀልደው ልጅ አንዳንድ በጣም ቁም ነገር ከአፉ ይወጣል። ምን ይላል? ዘረኝነት ሲጠላ እኔ የኔ አባት አህያ ነች እናቴ ፈረስ ናት አለ። ዘር የለኝም ነው ያለው። እውነቱን ነው። በኢትዮጵያ ፈረስና አህያ መሆን ያስፈልጋል በአሁን በኋላ እንጂ የዘረኝነት ውጤቱ ምንም የማያውቁ ህጻናቶችን በወሎ ገራገሩ፣ በወሎ በወልዲያ ሃይማኖት እስልምና፣ ክርስትና፣ ብሔር የማይለይለት የፍቅር አገር ወሎ ላይ ሰው በዘሩ መገደል ማለት ከዚህ በላይ ኢትዮጵያ ያበቃላት ጉዳይ መሆኑን ማየት ይቻላል። ሐረር አለሚያ ጅብ እንኳን ከሰው ጋር የሚኖርበት ሐረር አለሚያ ሌላ በዘሩ ሰው መገደል ከዚህ በላይ ዘረኝነት መጠየፍ ካሌለብህ መቼ ልትጠየፍ ነው? እንደ ሩዋንዳ ከሆን በኋላ ነው። አሁን እውነት ዘረኛ አማራ ኦሮሞን አሸንፎ ኦሮሞ አማራን አሸንፎ አገሮኜ እኖራለሁ በዚህ አይነት የፖለቲካ ፍልስፍና ብሎ የሚያስብ ካለ ድንቁርና ብቻ ነው። በዚህ አጋጣሚ ኢህአዲግ ግንባር መፍጠሩን በመሄዱ የብአዴንና የኦፒዲዮና የደቡብ አመራሮች መወሰናቸው የወያኔን ግብዓተ መቃብር ማጠናቀቃቸው ደስ ብሎኛል። ልልልልልልል በሉ በቃ ወያኔ የምትቀበረው ወይ ትደመራለች ወይ ትቀበራለች። መቀሌ ላይ አለቀላት። ኢህአዲግ ብልጠት፣ የአብይ ብልጠት፣ የሌሎቹ የወያኔም ግብዓተ መቃብር ካጠናቀቁ ኢትዮጵያ ሰላም ትሆናለች። አዲሱ የኢህአዲግ ግንባር ሁሉ ሶስቱ ድርጅቶች አንድ ላይ መግለጫ ይሰጣሉ። ወያኔ ትገነጠላለች፣ ከዛ መቃብሯ ይጠናቀቃል። አለቀ። ይሄ ደስ ብሎኛል። መደመር አንዱ እሱ ነው። መደመር እሱ ነው። አምባሳደር በርሲሳ ተንጅራ ኦንላይን ያ ላኪ ካንዱራቲቲ ኪኖ መጻፈና ሱማ አላካና ታይሲኒ በርሲሳ ይራ ኦንላይን ሲኒ በርሲሳ ይራ ማኪኖ ኦንላይን እንጅራ ያ አይ ሶ ወንድሞቼ የዘረኝነት ምልክት ከመጠን በላይ አይተናል። ከመጠን በላይ ማየት የሚገባንን ያህል አይተናል። አይ ሬሳ ከመሬት መልቀም ያቃተን ቀን ነው
ዘረኝነትን የምንጠየፈው ካላችሁ ግፉበት። እናንተ አትሞቱም ደግነቱ ዘረኝነትን የምትሰብኩ ሰዎች። ጤሽ ያለ ቦታ እናንተ አትደርሱም። ገና እሳት እንኳን ለመጫር ስትፈልጉ ዘመዶቻችሁን ከዛ ቦታ እንዲርቁ ነው ቀድማችሁ መረጃ የምትሰጡት። ነገር ግን አሁን ኢህአዴግ በመደመር ፍልስፍና ግንባሩን አፍርሶ አንድ ፖለቲካ ፓርቲ ከሆነ ወያኔ ግባተ መቃብሯ ስለሚጠናቀቅ የዘረኞች አባት ከሞተ ልጆቹ ይማራሉ ብዬ እምነት አለኝ። የዘረኞቹ አባት ወያኔ ስለሆነ እነሱ መቃብረ ግባታቸው ከተጠናቀቀ ልጆቹ ይማራሉ። መጀመሪያ አባትና እናታቸው መቀሌ ስላሉ እነሱን መግደልና ማጥፋት የሚቻለው ኢህአዲግ ይሄ አጋርና ግንባር የሚለውን ፓርቲ አፍርሶ በአንድ ፖለቲካ ፓርቲ ስር ሲጠቀለል ኢትዮጵያ ከተያዘች በሽታ ትፈወሳለች፣ ጸረ ኤችአይቪ መድኃኒት ተገኘ ማለት ነው። ይዛ ቀን እልል በሉ ጸረ ኤችአይቪ መድኃኒት እንደተገኘ ነው የምቆጥረው። ይዛን ቀን ኢህአዲግ የሚባለው ግንባር ፈስሮ አንድ የፖለቲካ ፓርቲ ተቋቁሞ ያየው ቀን ጸረ ኤችአይቪ መድኃኒት ዓለም ላይ እንደተሰራና ለኢትዮጵያ እንደተላከ ስለማመን የዛን ቀን እኔ የው ሻምባኝ ከፍቼ እንዴት እንደምጨፍር እኔ እንጃ። ትግራይ አትገነጠልም። ወያኔዎች ናቸው የሚገነጠሉት። ወያኔዎቹ ያኔ ልክ ከዚህ ግባተ መቃብራቸው ሲያልቅ የትግራይ ህዝብ ራሱ ወያኔን ለሞት ፍርድ እዛ ሰማዕታት ሐውልት ላይ እንደሚሰቅሏቸው እርግጠኛ ነኝ። እንደሚሰቅሏቸው ያ መልካም ጊዜ መልካም ቆይታ። የመደመር መጽሐፍ ግዙና ተደመሩ። ኦሮምኛውንም አማርኛውንም 55 ብር ብቻ ነው። ይኸው መጽሐፉ ገቢው ለዶክተር አብይ አይደለም። መጽሐፉ ገቢው ለትምህርት ቤት ማሰራ፣ ገጠር ላሉ ትምህርት ቤቶች ማስራት ነው፣ እንደ እርዳታም ነው። ስለዚህ እንዲህ ግዙና ተደመሩ፣ በኦሮምኛም በአማርኛ እንደዚህ። እኔ አሁን አላነባቸውም፣ ሁለቱንም እንደ ወንጌል ተንተርሼ ነው የምተኛው። በቃ ዶክተር አብይን ስለማምነው የመደመር ፍልስፍና ቅን ሰው ስለሆነ እንዲሁ ስለወደድኩት በቃ ምን ሳዩ ያመኑ ብፁዓን ናቸው የሚለውን የመጽሐፍ ቅዱስ ቃል ጥቅስ ወስድና በቃ ዶክተር አብይን ሳላነባው ያመንኩ ብፁዓን ነኝ ብዬ ነው የማምነው። በቃ ለእኔ ጠቅላይ ሚኒስቴሩ መሪዬ ነው። አሁን ከማንም ፖለቲከኛ የተሻለ መሪዬ ነው በቃ ብዬ ነው የማምነው። ከማንም ፖለቲከኛ በቃ የተሻለ ነው። ለእኔ መብቴ ነው። አንተ ብትፈልግ ጥላው፣ ለእኔ በቃ ልዩ ፍቅር የሆነ መሪዬ ነው። በቃ እንደሱ አንድ አራት አምስት ኦሮሞ ውስጥ ቢፈጠር እንኳን ኦሮሚያ እንኳን ኢትዮጵያ እንኳን አፍሪካ ለዓለም የሚሆን ቅንነት ያለው ሜንታሊቲ ያለው ሰው ነውና ተደመሩ። ዝም ብላችሁ መልካም ጊዜ መልካም ቆይታ። አይ ላቭ ዩ ዶክተር አብይ።